ሰላም ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን እንደምን ከርማችኋል? ይህ በወቅታዊ ጉዳዮች ላይ የምንወያይበት የልዩ ዝግጅታችን ነው። ዛሬ በልዩ ዝግጅታችን እንግዳ አብሮን ይገኛል። እንግዳችን ደግሞ ኦቦ በቀለ ገርባ ነው። ከኦቦ በቀለ ገርባ ጋር የምናደርገውን ውይይት እንድትከታተሉን እንጋብዛለን። ጥሩ ጊዜ። እንኳን ደህና መጣችሁ። እንኳን ደህና ቆየሽ። አዲስ የወጣ የትምህርት ፍኖተ ካርታ አለና ትምህርት ሚኒስቴር ያወጣው ይህንን አዲስ የፍኖተ ካርታ እንዴት ትመለከተዋለክ? እንዴት ስታየዋለክ? እሺ፣ በጣም አመሰግናለሁ ስለጋበዝሽኝ። እንግዲህ ፍኖተ ካርታው ምን አይነት ይዘት አለው ወይስ እንዴት ነው የሄደው ከማለታችን በፊት ለምን በዚህ ጊዜ የተፈለገ ፍኖተ ካርታውን ይፋ ለማድረግ? ምክንያቱም አሁን ብዙ ልናተኩርባቸው የሚገቡ ብዙ ነገሮች እያሉ በዚህ በአጣብቂኝ ሰዓት ውስጥ ትምህርት ፖሊሲን የመሰለ ትልቅ ውሳኔዎችን፣ ትልቅ የህዝብ መግባባቶችን የሚፈልግ አይነት ፕሮጀክት እንዴት በዚህ ሰዓት ይፋ ይሆናል የሚለው ነው። አንደኛ ይህን ነገር በዚህ ሰዓት ይፋ ለማድረግ የተፈለገበት አንድ ዋና ምክንያት ያለ ይመስለኛል። ምክንያቱም ባለፈው እንደ ሁላችን እንደምናውቀው የብሔራዊ 12ኛ ክፍል መልቀቂያ ፈተና ተሰርቋል እና ተሰርቆ አንድ ክልል ላሉ ተማሪዎች የታደለበት ሁኔታ ነው ያለው። ይሄ በሌላው ሀገር ቢሆን የመንግስት ስልጣንን የሚያስለቅቅ ከፍተኛ ወንጀል ነው፣ እስር ቤት የሚያስወስድ ፍርድ ቤት የሚያስቆም ትልቅ ወንጀል ነው። ለዚህ ኃላፊነት የወሰደ ግለሰብ የለም፣ ወይም ቡድን የለም፣ ወይም ተቋም የለም። ይሄ እንዲድበሰበስና እንዳይታወቅ እውነቱ ምን እንደሆነ ምን እንደተከሰተ ህዝቡ እንዳይጠይቅና በዚህ ዙሪያ ያለው ሁኔታ ከእይታ ውጪ እንዲሆን ይህንን ለመሰወር የሰውን ትኩረት ወደዚህ ለመሳብ የተደረገ ይመስለኛል። አንደኛ ወቅቱ ተጠብቆ ይሄ ሆነው እና ሁኔታው እውነትም ነው ተሳክቷል እና ሰው አሁን በፈተናው ዙሪያ የነበረውን ቅሌት እስከ መርሳት ደርሷል። እንዳልነውም እስካሁን ምንም ለህግ የቀረበ አካል የለም። ሁለተኛው አሁን መንግስት እነሱ ወይም አንዳንድ ሰዎች እንደሚመለከቱት በተዳከመ ሁኔታ ውስጥ ያለበት ሁኔታ ነው። ስለዚህ በዚህ ሰዓት ማንኛውም ባለስልጣን የፖለቲካ አመለካከቱን ያራምድልኛል የሚለውን ነገር ሁሉ ብቅ አድርጎ ያለምንም ከልካይ ስራ ላይ የሚያውልበት ጊዜ ይመስላል። ስለዚህ የትምህርት ሚኒስቴርም ይህንኑ የተጠቀመበት ነው የሚመስለኝ። ረጅም ጊዜ ሲጓተቱ የነበሩ ነገሮች በዚህ ሰዓት አሳቻ ጊዜ እንደ መጠበቅ ያህል ነው እኔ የምወስደው። ይህን ጊዜ ጠብቆ ብቅ አድርጎ ማንም ከልካይ በሌለበት ሁኔታ ከማዕከላዊ መንግስትም ፓርቲውም አንድ ሆኖ ይሄ ምንድን ነው፣ ይሄ እኛ ስራ ነው፣ ይሄ የፓርቲ ስራ ነው፣ ይሄ የፖሊሲ ስራ ነው፣ መቀየር ካለብን እኛንን የምንቀይረው እንጂ እናንተ አይደላችሁም፣ አንድ ሚኒስቴር አይደለም፣ የተወሰኑ አጥኚዎች አይደሉም ይህንን የሚቀይሩት ብሎ ለማለት አቅም እንደሌለው ህብረት እንደሌለው ስለተረዱ ይህንን በዚህ አሳቻ ጊዜ ብቅ ለማድረግና ህዝብ ላይ ለመጫን የተደረገ ስራ አድርጌ ነው የምወስደው እና ሁኔታው ወይንም ጊዜው የተመረጠ ለዚህ ብዬ ነው የማምነው። ሌላ ስለ አንዳንድ ነገሩ ስለ ሄደበት መንገድ ብንመለከት ይሄ ትልቅ የፖሊሲ ውሳኔ የሚፈልግ ነገር ነው። አንድን ቋንቋ እንደ በቀላሉ አንስቶ በሰው ላይ የመጫን ወይንም ደግሞ ደሱ እንደው እመጣለሁ የትምህርት ሚኒስቴር ፈተናው እንዳልተሰረቀ ነው የተናገረው እና እንደው ምንድን ናቸው መረጃዎቹ? ማንሳት ካልቀረ እሱ ላይ ምንድን ነው ያለው መረጃ እሱ ላይ?
መረጃዎቹ ያው አንደኛው ውጤቶቹ አመልካቾች ናቸው። ውጤቶቹ በአንድ ትምህርት አይነት 20 እና 30 የሚያገኝ ተማሪ በሌሎች ትምህርት አይነቶች 100 100 የሚያመጣበት ሁኔታ እንደዚህ በዛ አይነት ሁኔታ ሊሆን የሚችልበት አጋጣሚ የለም። ፓተርን ያለውም ነገር አይደለም። ፓተርን እንዳይኖረው እየተደረገ የሚሰራ ነው ያሁኑ ብሔራዊ ፈተና። ስለዚህ እነዚህ ነገሮች ቢያንስ ማጣራቱ እንኳን አንድ ነገር ነው። ማጣራቱና ይሄ ነገር እንዴት ሊሆን ቻለ? ይሄንን የሚያጠና አንድ አካል አቋቁመው ለህዝቡ ጥያቄ መልስ ለመስጠት መሞከር አንድ ነገር ነው እና አንድ ቀን ቴሌቪዥን ላይ ብቅ ብሎ ፈተናው አልተሰረቀም እንደዚህ አልሆነም ብሎ ቤት ገብቶ መቀመጥ ተገቢ ነው ብዬ አላምንም እኔ። ስለዚህ ይሄ ነገር ገፍቶ ሊመጣ እንደሚችል ያሉት መረጃዎችም እንዳይሰባሰቡና ሁኔታው እንዳይደረስበት ቶሎ ለማድበስበስ የሆነ ነው ብዬ ነው የምገምተው። እንግዲህ ሌሎችም የሚነሱ ቅሬታዎች አሉ። አንድን ቋንቋ በሌሎች ላይ ለመጫን ታልሞ የወጣ ነው። ከተለያዩ ክልሎችም ከተለያዩ አካላትም የሚነሱ ቅሬታዎች አሉና ይሄንንስ እንዴት ታየዋለህ? የትምህርት ፍኖተ ካርታው ማለት ነው። አዎ ይሄ እንግዲህ በዚህ በፍኖተ ካርታው ዙሪያ የተሰጠው መግለጫ በደንብ ተከታትያለሁ። ያጠኑ አካላትም የሰጡትን መግለጫ ሰምቻለሁ። ሚኒስትሩ የሰጡትን መግለጫ ሰምቻለሁ። ቋንቋን በተመለከተ እጅግ በጣም በተድበሰበሰ ሁኔታ ነው የቀረበው። በተለይ ከሚኒስትሩ አንደኛ ነገር የአንደኛ ደረጃ ትምህርት የሚሰጠው በአፍ መፍቻ ቋንቋ ነው ይላል። የአንደኛ ደረጃ ትምህርት የሚባለው ከአንድ እስከ ስምንት ነበረ። ነገር ግን እቺን አሁን በፍኖተ ካርታው አማካኝነት የአንደኛ ደረጃ ትምህርትን ከአንድ እስከ ስድስት አድርገውታል። ስለዚህ ሰባተኛና ስምንተኛን መካከለኛ፣ ዝቅተኛ፣ ሁለተኛ ደረጃ ውስጥ ነው የመደቡት። ስለዚህ የአንደኛ ደረጃ ትምህርት በአፍ መፍቻ ቋንቋ ይሰጣል ማለት ሌላው በአፍ መፍቻ ቋንቋ አይሰጥም ማለት ነው። ይሄ ማለት ደግሞ ሰባትና ስምንት በዛ አይሰጥም ማለት ነው፣ በዚህ አባባል ማለት ነው። ምክንያቱም ይህንን ሆን ብለው ነው የሚያደርጉት እንጂ ሳያውቁ ቀርተው አይመስለኝም። ምክንያቱም መጀመሪያ የነበረው የአንደኛ ደረጃ ዴፊኒሽን እና አሁን ያለው የአንደኛ ደረጃ ዴፊኒሽን ስለተለያየ ማለት ነው። አንደኛው አምቢጊዩቲ ወይንም ደግሞ አሻሚነት ከዚህ ይጀምራል። ከዛ በኋላ ላይ ሲናገሩ ምንድን ያሉት ሚኒስትሩ የአንደኛ ደረጃ ከአንድ እስከ ስምንተኛ ያለው በተቻለ መጠን በአፍ መፍቻ ቋንቋ ይሰጣል ተባለ። በተቻለ መጠን የሚል ነገር አለው። እንደገና ይሄ አሁንም አሻሚ ነው። የተቻለ መጠን ማለት ከዚህ በፊት በተቻለ መጠን አይባልም። የአንደኛ ደረጃ ትምህርት የሚሰጠው ከአንድ እስከ ስምንት በአፍ መፍቻ ቋንቋ ነው የሚል ነው ለምሳሌ። እና አሁን ይሄ ነገር ሁለተኛ አሻሚ ነው። መጨረሻ ላይ ደግሞ ሲናገሩ ለሶስተኛ ጊዜ ከአንደኛ እስከ ስምንተኛ ክፍል ያለው በአፍ መፍቻ ቋንቋ ይቀጥላል የሚል ነገር ተነሳ። ስለዚህ ይሄ ሆን ብለው ሳያውቁት ቀርተው የሚናገሩት አይመስለኝም። ነገር ግን ከሆነ በዚህ ካልሆነ በዚህ እንትኖችን ለመፍጠር ሉፕሆሎችን ለመፍጠር የማምታቻ ነገሮች አርጌ ነው እኔ በበኩል የምወስዳቸው። ምክንያቱም ይሄ ጥንቃቄ የሚያስፈልገው ነገር ነው። በሰው ህይወት የመወሰን ነገር ነው። ህዝቦች የታገሉለት ነገር ነው። ቀላል ነገር አይደለም። ስለዚህ ግልጽ የሆነ ነገር በዚህ ደረጃ አልተቀመጠም። አንዳንድ ጋዜጠኞች እንደሚሉት የሚቃወሙት ሰዎች ራሳቸው አንዴ እንደዚህ ይላሉ፣ አንዴ እንደዚህ ይላሉ ብለው አሁን ጃዋርን ጠቅሰው ይናገራሉ ለምሳሌ። ይሄ ከሱ የመጣ ሳይሆን ከሱ አለማወቅ የተነሳ ወይንም ደግሞ እሱ በደንብ ያላጣራው አለመሆኑ ሳይሆን የተሰጠው መግለጫ ራሱ በደንብ ያልተጣራ መሆኑ ነው። ሁለተኛ ነገር ደግሞ ዶክመንቶቹ የሚያሳዩት የተለያየ ዶክመንት ነው። አሁን በድራፍት ወይንም በረቂቅ መልክ የተቀመጡት ናቸው እንጂ ዋናው ገና እየተጻፈ ነው። ጄኔቫ ነው የት ነው ሄዷል፣ እዛ እየተጻፈ ነው ነው ሚኒስትሩ ያሉት። ያልተጻፈ ነገር እዚህ ጋር ስራ ላይ ይውላል ደግሞ እያሉ ነው። ያልተጻፈውን ስራ ላይ ሊያውሉ ማለት ነው። ስለዚህ አሻሚነቱ የሚጀምረው ወይንም ደግሞ ግልጽ አለመሆኑ የሚጀምረው ከተንታኞቹ ወይንም ደግሞ ከኛ ወይንም ደግሞ ይህንን ነገር ከሚቃወሙ ሰዎች ሳይሆን ከመጀመሪያው ጀምሮ እንዲምታታ ተደርጎ እየተሰራ ያለ ነገር በመሆኑ ነው ማለት ነው። ስለዚህ
እኔ ስመለከተው እንግዲህ አንድ በጣም ግልጽ የሆነ ነገር አለ። የሚቆምበት ቦታ ባይታወቅም 7 እና 8 አሁን በምን ይሰጣል የሚለው ገና አልተወሰነም አልታወቀም። ምክንያቱም አሁን በተምታታ ሁኔታ ነው። ግን መጨረሻ ላይ የተረዳ ነው 7 እና 8 ያው በቀድሞ ይቀጥላል የሚል ነው። ከአንደኛ ደረጃ ላይ ከአንደኛ ክፍል ይጀምራል አማርኛ ቋንቋ የሚባለው። አንደኛ ነገር ክልሎችን የክልሎችን መብት የጣሰ ነው። የአንደኛ ደረጃ ትምህርት የክልሎች ነው። አንድ ሚኒስትር ወይም አንድ አጥኚ ነኝ የሚል ቡድን በስንት ሚሊዮኖች በሚቆጠሩ ህዝቦች ላይ የመወሰን መብት የለው። ስለዚህ ይሄ ህገወጥ ነው። ህጉንም ያፈረሰ ህገ መንግስቱንም ያፈረሰ ነው። የክልሎችንም ልዕልና ሉዓላዊነት የተዳፈረ ነው። ህጉን በአጠቃላይ ህጉን የተዳፈረ ነው። ክብረ ነክ ነው። እንደዚህ አይነት ነገር አድርጌ ነው የምወስደው። ንቀት ነው። እኔ ነኝ የምወስንልህ፣ አንተ አያገባህም። እኔ ተማር የምልህን ትማራለህ፣ እኔ ተው የምልህን ትተዋለህ። ይህንን እስከዚህ ትማራለህ፣ ከዛ በኋላ ደግሞ በዚህ ቋንቋ ትቀጥላለህ ብሎ በሰው ላይ የመወሰን የንቀት አይነት ፖሊሲ ነው ወይንም ደግሞ አካሄድ ነው። ስለዚህ ይሄ ተቀባይነት የለውም። መጀመሪያ ውይይት መደረግ አለበት። ከጥናቱ ጀምሮ ጥናቱ የተካሄደው በምን አይነት ሁኔታ ነው? ይህን ያህል ፕሮፌሰሮች፣ ይህን ያህል ዶክተሮች፣ ይህን ያህል ሰዎች የተሳተፉበት ነው የሚል ነገር እኛ ከዛ አይደለም። እንደው ወደ እሱ መጣለሁ። ይህ የፍኖተ ካርታ ያስፈለገበት ዋነኛ ምክንያት እንግዲህ የሀገሪቱ የትምህርት ጥራት ውድቀት ውስጥ ነው ያለው ነው ተብሎ ይነገራል። እና ዋነኛ ምክንያቱ ደግሞ ስራ ላይ የነበረው የትምህርት ፖሊሲ ነው የሚባል ነገር አለ። ይሄ እንደው ሁሉንም ያማከለ ነው? ሁሉም ሰው ይቀበለዋል? ይሄን አንተስ እንደ ግል እንዴት ነው የምታየው ይሄንን ነገር? ሌላው ደግሞ ከዛ ጋር አያይዘ እንድትመልስልኝ የምፈልገው ነገር ምንድን ነው? ፍኖተ ካርታውን በመቀየር ብቻ የትምህርት ጥራትን ማምጣት ይቻላል? ሌሎች ሊተኮሩባቸው የሚገቡ ጉዳዮች የሉ? አሁን ያለው ትምህርት ፖሊሲ ነው ይሄንን ያመጣው የሚል ድምዳሜ ላይ መድረስ ሪሰርች ማካሄድ ያስፈልጋል። ሪሰርቹ ደግሞ የትምህርት ሪሰርች እኛ እንደምንመለከተው አይደለም። 1001 ምክንያቶች ሊኖሩ ይችላሉ። አንዱ ባንዱ ላይ እየተደራረበ የሚያመጡት ነገር ነው፣ የሚያመጡት ውጤት ነው፣ መጨረሻ ውጤት ነው። በዚሁ ትምህርት ፖሊሲ እየሰሩ እኮ በጣም ታዋቂ የሆኑና ችሎታው ያላቸው የሚመጥኑ ብቃት ያላቸው ተወዳዳሪ ተማሪዎችን የሚያፈሩ ትምህርት ቤቶች እኮ አሉ፣ ይሄንንም እየተጠቀሙ ማለት ነው። ስለዚህ የት ጋ ነው የሚለውን ችግር አንድ በአንድ ማጥናት ያስፈልጋል። በአንድ ጊዜ እንደዚህ በደቦ ተሰብስቦ የሚሰሩት ነገር አይመስለኝም። እያንዳንዱን ቅርንጫፍ ወስዶ በተለያየ መንገድ የሚያጠኑ ሰዎች እውነተኛ ከፖለቲካ ውጭ የሆነው ለሙያው ራሳቸውን ሰጥተው የሚሰሩ አጥኚዎች ይፈልጋል። በዚህ ሀገር ኮንቴክስት፣ በዚህ ሀገር አውድ ደግሞ ስንመለከተው እንዲህ አይነት ሪሰርቾችን ማካሄድ ራሱ እጅግ በጣም ከባድ እየሆነ ያለበት፣ ምሁራኑም ቢሆን የራሳቸው የብሔር ማንነት፣ የፖለቲካ ማንነትና ልዩነት ያላቸው እንደመሆናቸው መጠን ወደ ራሳቸው የመጎተት እድላቸው በጣም ሰፊ ነው። ስለዚህ በዚህ ምክንያት ነው የመጣው ለማለት እኔ አልደፍርም። እኔ ዋና ነው ብዬ የማስበው የትምህርት ስርዓቱ ውድቀት ፖለቲካና ትምህርት መዋሃዳቸው ነው። ትምህርት በፖለቲካ ስር መውደቁ ነው፣ በካድሬዎች መመራቱ ነው፣ እንዳለ ካድሬ እንዲወረው በመደረጉ ነው፣ እንዲያስተዳድረው በመደረጉ ነው፣ ሊብራላይዝ ያለመደረጉ ነው፣ ነጻ ያለመሆኑ ነው። ነጻ ሆነው እንደ ነጻ ተቋማት መስራት አለመቻላቸው ነው። ማንም የሚወስንበት መሆኑ ነው። እና ፖለቲካው ነው የበጠበጠው እንጂ አሁን ይሄኛው 8 2 3 እንደዚህ የሚለው ይሄ አደረጃጀቱ አይመስለኝም። በማንኛውም ደረጃ በማንኛውም መልክ ቢደራጅ ከፖለቲካ ነጻ የሆነ አስተማሪ፣ ሁሉ ነገር የተሟላለት አስተማሪ፣ ወከባ ውስጥ የሌለ ኑሮ ህይወቱ የተሳካለት አስተማሪ፣ አርአያ ሊሆን ምሳሌ ሊሆን ለተማሪ ምሳሌ ሊሆን የሚችል አስተማሪ
ባለበት አገር የተሻለ የትምህርት ጥራት ይኖራል ብዬ አስባለሁ። ይሄ እንግዲህ የራሴ ሐሳብ ነው፣ ያደረኩት ሪሰርች አይደለም። ነገር ግን ከራሳችን ልምድ አንስተን ስናየው ድሮ እኮ መጽሐፍትን በሌሉበት ላቦራቶሪ በሌሉበት ምናምና ምኖችን በሌሉበት ሰዓት ጥሩ ተማሪዎች የሚወጡበት ሰዓት ነበር። ግን አስተማሪዎቹ ቢያንስ አስተማሪውን በማየት እንደ አስተማሪው ለመሆን ይጥር ነበር ተማሪ። ዛሬ ግን የሚያየው አስተማሪ እሱን ለመሆን የሚያስመኝ አይደለም። ስለዚህ እኔ ስመለከተው እንደው ችግሩ ያለበት ቦታ የተዳሰሰም አይመስለኝም፣ የተደረሰም አይመስለኝም። ከሪሰርች አካሄዱም አንደኛ ነገር ሪሰርቹን እንዴት ጥናቱን እንዳካሄዱት በደንብ አድርገው አላብራሩ። እንዴት ነው ብዙን ሰው እያሳተፈ መሆኑንና ከተለያዩ ምሁራን በዚህ ጥናት ላይ እንደተሳተፈ ነው የገለጸው። እና ከዚህ ጋር እርሱስ አንተ እንደ አንድ ምሁር እንደው እዛ ጥናት ላይ የተሳተፍክበት ሁኔታ አለ? ሌሎች የምታውቃቸው ወይም ደግሞ የተሳተፈበት ሰው አማካይ ነው ብለህ ታስባለህ? አዎ፣ አንድ ዋና አስተባባሪ እንዳለ አውቃለሁ። ከዛ ስራ 1-6 ነው እንደዚህ አይነት ሊድ ሪሰርቸርስ እንዳሉ አውቃለሁ። ከዛ ስራ 1-36 የሚሆኑ እንዳሉ አውቃለሁ። ከዛ ደግሞ መረጃ የሚሰበሰቡ አካላት እንደነበሩ አውቃለሁ። ነገር ግን ዋናው ነገር ምንድን ነው? አንደኛ ነገር ሪሰርቸሮቹ 36ቱ ከሞላ ጎደል ሁሉንም ያጠቃለሉ ናቸው። ሁሉንም ብሔሮች፣ የፖለቲካ አመለካከቶችም የሚወክሉ ናቸው ለማለት ይቻላል። ሬሌቲቭሊ ብዙዎቹ እንደውም ፖለቲካ ውስጥ ያሉ ሰዎችም አይደሉም፣ እኔ የማውቃቸው ማለት ነው። እና በሪሰርችም ጥሩ ልምድም ያላቸው እውቀቱም ችሎታውም ያላቸው ለሀገርም የሚቆረቆሩ ሰዎች እዛ ውስጥ እንደነበሩ አውቃለሁ። ነገር ግን ከተወሰነ ጊዜ በኋላ እነዚህ ሰዎች ሁሉ በማይታወቅ ሁኔታ ከዚህ ከተደረገው ጥናት ውጪ ሆነዋል። መረጃ ከተሰበሰበ በኋላ አንዳንድ ነገሮች ከተሰሩ በኋላ እነሱ በማይታወቅ ሁኔታ ካሁን በኋላ አትፈለጉም በሚል ሁኔታ ሌላ ኮሚቴ ተቋቁሞ የቴክኒካል ኮሚቴ የሚባል ሌላ ከየት መጣ የማይባል ማን እንዳቋቋመ የማይባል ኮሚቴ ተቋቁሞ የእነሱን ስራ ወስዶ የሰራበት ሁኔታ ነው የተከሰተውና ስለዚህ እነሱ እስከ መጨረሻው አልነበሩም። አሁን በነበረው የሪሰርች ውጤት ላይም ወይም ደግሞ የጥናቱ ውጤት ላይም ተሳታፊም አይደሉም፣ እጃቸውም የለበትም፣ የእነሱ ይሁንታም የለበትም። ምክንያቱም አላመኑበትም፣ አያውቁም። ልክ እንደኛው አሁን ፍኖተ ካርታው ይፋ በሚሆንበት ጊዜ በሚዲያ ከመስማት ውጪ ከዛ የተሻለ ምንም እድል አልነበራቸውም ማለት ነው። ምክንያቱም አንዳንድ ጥያቄዎችን ይጠይቁ ነበረ። አንዳንድ ውይይቶች ላይ በሚያነሷቸው ሀሳቦች ምክንያት የማያስፈልጉ ሰዎችን እንዳለ ትተው ሌሎች ራሳቸው ያስፈልጉናል ወይንም ደግሞ ለዚህ ይጠቅሙናል የሚሉትን ሰዎች ሰብስበው ነው የቀጠሉት ማለት ነው። እና የሪሰርቹ ውጤት ይፋ በሚሆንበትም ጊዜ ሪሰርች ይመስል አይመስል እንደሆነ በደንብ የተከታተለ ሰው ሊረዳው ይችላል ብዬ አስባለሁ። በእውነት ሪሰርች እንደዚህ ነው? ሪሰርች እኮ አቀራረብ አለው። እንዴት አቀራረቡ መቼስ ለምሁራን የሚነገር አይደለም። ይሄ ደግሞ እውቀቱ ጠፍቷቸው ነው ብዬ አላስብም። አካሄዱም ጠፍቷቸው ነው ብዬ አልገምትም። ነገር ግን ሪሰርቹ በትክክል ሪሰርች ያልነበረ መሆኑ ነው እኔ የሚታየኝና የተወሰነን ነገር በአእምሮ ይዞ ያንን ሀሳብ ወደዛ ግብ የሚመራ ነገር ወይንም ደግሞ ያንን ጀስቲፋይ ለማድረግ የተሰራ ስራ ነው የሚመስለኝ እንጂ እኔ ሪሰርች ነው ብዬ አልወስደው። እንደው እንግዲህ እንደ አንድ ምሁር ወይም ደግሞ እንደ አንድ ምንድን ነው ሊደረግበት በዚህ ከዚህ ከትምህርት ጋር በተያያዘ ብንጠቀመው አዋጭ ነው ብለህ የምታስበው ነገር ምንድን ነው? እንዴት ቢሆን ነው የተሻለ ነገር የሚመጣው? ዘርዘር አድርገህ ብትነግረን። እንደው ይሄ አንደኛ ነገር ሰፊ ሪሰርች ይፈልጋል፣ ሰፊ እውቀት፣ ሰፊ ልምድ ይፈልጋል። እኔ በአጠቃላይ አንድ የሆነ ሪኮመንዴሽን በዚህ ደረጃ ላይ የኢትዮጵያን ትምህርት ይሄ ቢሆን እንዲህ ይሆናል የምለው ነገር የለኝም። በአጠቃላይ ግን ከማየውና ከምገነዘበው እንደ ተማሪ ሆኜ ካሳለፍኩበት ሁኔታ ስረዳው፣ እንደ መምህርም ሆኜ ረጅም ዓመት ከሁለተኛ ደረጃ ጀምሮ አሁን እስካለሁበት ቦታ ድረስ ሳስተምር እንደተረዳሁት ከሆነ የሀገራችን ትምህርት ዋና ችግሩ የሚመስለኝ እኔ ፖለቲካዊ ይዘት ወይንም በፖለቲካው የተዘፈቀ መሆኑን ነው። ይህ በፖለቲካ
ከእንትን ጀምሮ ከቦርድ አላፊዎች ጀምሮ ከሰኒቱ ጀምሮ ከሁሉም ቦታ ከዳይሬክተሮቹ ጀምሮ ከታችኛው ጀምሮ በካድሬ እየተመራ በመምጣቱ የራሱ የሆነ አካሄድ ነፃ የሆነ የአካዳሚ ነፃነት በማጣቱ የመጣና መምህራን እንዳለ በመዘንጋታቸው መምህራን ክብራቸውን በማጣታቸው በዚህ ሀገር ተንሰራፍቶ ባለው ሙስና ምክንያት ኑሮን መቋቋም አቅቷቸው ከኑሮ ተራ በመውጣታቸውና ማንንም ክብር የማይሰጣቸው በመሆናቸው ምሳሌ ለመሆን ያለመቻላቸው እየሰሩ ጥረው ግረው ይሄንን ሀገር ያሳደጉ ይያሉ ነገር ግን ሙሉ በሙሉ በማንኛውም ሰው ዘንድ የተዘነጉ መሆናቸውና የሥራ ሞራላቸው መውደቁ ወደዛ ወደ ሥራ የሚገቡትም ሰዎች ብቃት ያላቸው ሰዎች አለ መሆኑ ምክንያቱም ወደዛ ሥራ የሚገቡ ሰዎች ወደ መምህርነት ሥራ የሚገቡ ሰዎች በቃ ከምንም ሥራ ውጪ የሆኑና ምንም ማድረግ የማይችሉ በየትኛውም ቦታ እድላቸው የተዘጋባቸው ሙያውን እየተቀላቀሉ መምጣታቸው ያ የተከበረን ሙያ ማራከሱ ይሄ መንግስት ምንም ትኩረት ያለ መስጠቱና በአገሩ ያለው ኢፍታዊነት ሙስና ከምን ጊዜውም በበለጠ ሰማይ በመንካቱና የመምራን ኑሮ በሚያሳዝን ሁኔታ መውደቁ የትምርት ስርዓቱን ይዞ ወድቋል የምዘና ስርዓቱን ይዞ ወድቋል ሁሉንም ነገር ይዞ ወድቋል የሚል እምነት ነው ያለኝ እኔ እዚህ ጋር እንደው መፍቴውን ተቆመ ብታረገን ምን መደረግ አለበት አዎ እኔ መፍቴውን የምጠቅሙ አሁን ካልኩሽ ነገር ላይ ተነስቼ ነው ኤጁኬሽንን ሊብራላይዝ ማድረግ ነው ነፃ ማድረግ ነው በቃ ኤጁኬሽንን ነፃ ማውጣት ነው ትምርትን ነፃ ማውጣት ነው የሚችል ሰው አስተማሪ ይሁን በሚሰራው መጠን ደሞ ይከፈለው ጥሩ ኑሮ ይኑር ከዛ እሱን አይተው መማር የሚፈልጉ ተማሪዎች ይበረታታሉ አሁን እኮ ዩኒቨርሲቲ ምጂ የትም ምጂ አሁን ዩኒቨርሲቲ መምሩ በግሩ ይሄዳል ተማሪው በመኪና ይመጣል መምሩ ሚኖርበት አሁን አንድ ጊዜ በጣም የሚያሳዝኑ ነገሮች እና አለ አንድ ጊዜ ሁለተኛ ድሬ ማን ነው እዚ ተማሪ ሆኜ ሳለሁ አንድ መምራችን ከዚህ ዩኒቨርሲቲ ያረፉና ለነቀብራቸው ስንሄድ የሚኖሩበትን ቤት ስታይ ምንድነው መማርስ ምን ያስመኛል እንደዚህ ምን ያስመኛል ያልተማረው የሱ ተማሪ ወይንም ደሞ ማንንም ሰው በማንንም ስራ ላይ የተሰማራ ሰው ከሱ ስንት ጥፍ የሆነ ኑሮ የኖረ ይሄ ግን ዶክተር ተብሎ ምን ተብሎ ስንት አመት ለፍቶ ስንት ደክሞ ስንት ሰዎችን ለቁም ነገር አብቅቶ ለሀገሩ ደክሞ በእንዲህ አይነት ኑሮ ውስጥ መኖሩ በዛ ውስጥ ማረፉ የሚያሳዝን ነገር ነው ስለዚህ ማን መሆን ይፈልጋል እንደዚህ ማን ክብር የሌለው ነገር ይፈልጋል ማን ገቢ የሌለው ነገር ይፈልጋል ለዚህ ነው ውድቀቱ ከዛ ነው የሚነሳው ምንም ማለት ማድረግ አለመቻላቸው በጣም በሚያሳዝኑ ሁኔታ ሁሉም የመንግስት ሰራተኞች መብታቸውን ሊጠይቁ በሚነሳሱበት ጊዜ መምህራን ብዙ ጊዜ አይነሱም ያንን ሁሉ ጫና ሁሉ ተሸክመው ያንን ሁሉ ስቃይና መከራ ሁሉ ተሸክመው አይነሱም ምክንያቱም ያቺን ውካጡ ያንድ ወር ደሞዛቸው ከተስተጓጎለ ልጆቻቸው እንደሚራቡ ያውቃሉ ስለዚህ ዋናው ነገር ትምርትን ነፃ ማውጣት ነው በዚህ ሀገር ሁለተኛ ነገር የመምህራንን የኑሮ ሁኔታ ማሻሻል ነው ሰው የሚመኘው አይነት ሙያ ማድረግ ነው የተከበረ ሙያ ማድረግ ነው የተከበረ ሙያ ነው ግን ወደ ቦታው መመለስ ነው አሁን የነሳነውን አሁን የነፈግነውን ክብር መልሰን መስጠት ነው ብዬ ነው ማስበው እንግዲህ ቀደም ማንሰተናል ከዚህ ከፍኖተ ካርታ ጋር በተያያዘ ከተለያዩ ክልሎች አካላት ተቃውሞ እየገጠሙታል ይሄ ፍኖተ ካርታ ማለት ነው እና ከመንግስት ምን ይጣበቃል ትላለ መንግስት ምን ማድረግ አለበት መንግስት ባሁኑ ሰዓት ቀላሉ ነገር ይሄ ፍኖተ ካርታ የሚባለው ነገር ተግባራዊ አደርጋለሁ ብሎ አለማሰብ እዚሁ ላይ ማቆም በቃ አንዳንድ ክልሎች አሁኑኑ መቃወም ጀምረዋል ማንንም ሄዶ ሊተገብር የሚችል ያለ አይመስልኝም አንድ ዛን የኔ ልጅ አልማርም ካለ አልማርም ነው መብቱ ነው ይሄን ማንንም ሰው እዛ ቁጭ አርጎ ላዩ ላይ ቆሞ ሊያስተምር የሚፈልግና የሚጥር ያለ አካል አይመስልኝም ስለዚህ
ለዚህ ጊዜ ማባከንም አስፈልግ ሪሶርስ ማባከንም አስፈልጊ አይደለም። የባከነው ሪሶርስ ይበቃናል። ለሪሰርቹ የተወሰነው የባከነው በጉብኝትም በምንም በምንም በሁሉ ነገር የባከነው ባክኗል ይቀመጣውን። ስለዚህ ይሄንን ተግባራዊ ለማድረግ አለመሞከር ነው ወደ ባሰ ግጭት ወደ ባሰ ሁከት ህዝቦች ከዚህ በፊት የተሰውለትን የሞቱለትን የታሰሩለትን የታገሉለትን ቋንቋቸውን የማስከበር መብታቸውን ለመንፈግ አለመሞከር ነው። ይሄንን ማቆም አስፈልጊ ነው ብያምናል። እንግዲህ ስለ ቋንቋ ማንሳታችን ካልቀረ ከቋንቋ የቋንቋ ተጽዕኖ ጋር በተገናኘ በወለጋ ዩኒቨርሲቲ ያቀረበ ጥናት ነበርና የተለያዩ ሀገራትን በተለይ የራሽያ ተሞክሮን ከኛ ጋር አጣምሮ ለማቅረብ ተሞክሯልና ምንድነው የራሽያና የሀገራችን ምን ያገናኘዋል? አዎ የማፋኑ ሮሞ አካዳሚ ለማቋቋም የወለጋ ዩኒቨርሲቲ በጠራው ኮንፈረንስ ላይ ተገኝቼ እንደው ያቀረብኳት ትንሽ ሐሳብ ነች። ለማየት የሞከርኩት የሀገራችንና የሀገራችን የቋንቋ ፖሊሲና ወይንም ፖሊሲ ባይሆንም አሁን እየሰራንበት ያለው አካሄድና ራሻ ከ1920 እስከ 1990ዎቹ መጀመሪያ ድረስ የሄደችበት መንገድ እጅግ በጣም የተመሳሰለ ስለሆነብኝ ያንን ልምድ ለማጋራት ብዬ ነው። ሶቪየት ህብረት ራሻና ሶቪየት ህብረትን ነጥለን ማየት ነው ያለብን። ሶቪየት ህብረት የሌሎቹ ሪፐብሊኮች የታቀፉበት አንድ ትልቅ ሀገር ነች። ራሻ ደግሞ ከነሱ የራሻ ፌዴሬሽን ዛሬ ያለችው ሶቪየት ህብረት ከፈራረሰ በኋላ ለብቻ ያለች ያን ጊዜ ግን ከነሱ ውስጥ አንድ የነበረችና ዋንኛ የነበረች ነች። እና መጀመሪያ የራሻ የሶቪየት ህብረት የቋንቋ ፖሊሲ በሶስት ደረጃዎች ይታያል። የመጀመሪያ ደረጃ አለ። ሁለተኛው ቋንቋዎችን አንድ የማድረግና የመዋጥ ደረጃ ወይም ፌዝ አለ። ሶስተኛው ደግሞ የዲስኢንተግሬሽን እና የተበታተነበት ደረጃ አለ። የመጀመሪያው በ1920 አካባቢ የተጀመረ ነው። ሶቪየት 1917 ተመስርታ እንደ ትልቅ ሀገር የተከተለችው ፖሊሲ ነው። ያን ጊዜ የነበረው አንድ አስተሳሰብ ነበር። አስተሳሰቡ ምንድነው? ቋንቋዎች ሁሉ እኩል ናቸው። ቋንቋዎች ሁሉ እኩል ናቸው። ህዝቦች በሶቪየት ህብረት ስር የተጠቃለሉ የተለያዩ አገሮች የራሳቸው ቋንቋ የማሳደግ መብት አላቸው። እያንዳንዱ ቋንቋም ከማንኛውም አንስም አይበልጥም የሚል ተራማጅነት አስተሳሰብ ያለው ፖሊሲ ነበራቸው። ይሄ ግን ለረጅም ጊዜ አልቆየም። ልክ 1936 ላይ 1936-37 አካባቢ ላይ ሁሉም በዛ ሰዓት ብዙዎቹ ፊደላቸውን ከአረብኛ ወደ ላቲን መልሰው ነበር ወይንም ቀይረው ነበር። በፊት በአረብኛ ይጠቀሙ የነበሩት በላቲን ፊደል መጠቀም ጀምሯል። ከዛ በኋላ ራሻ እንግዲህ ከሁላቸው ሀያሏ ራሻ ነበረች እና በሲሪሊክ ቋንቋ በሲሪሊክ ፊደል ነው መሆን ያለበት የሚል ተጽዕኖ ስታደርግባቸው ሁሉም ወደዛ ሊቀይሩ ተገደዱ ማለት ነው። ፊደላቸውን ለመቀየር ተገደዱ። ፊደል ሲቀየር የሆነው ምንድን ነው? አንደኛ ነገር የራሻ ቋንቋን መማር ቀላል አደረገው። ሁሉም ህዝቦች፣ ሁሉም አገሮች የራሻ ቋንቋን በቀላሉ እንዲማሩ የሚያበረታታቸው ሆነ። ለምሳሌ አሁን የአማርኛን ፊደል ብንወስድ ለኦሮምኛ እናውለው ብንል ይከብዳል። ምክንያቱም የቋንቋው ባህሪ ለዛ የሚሆን አይደለም፣ ለዛ ፊደል የሚሆን አይደለም። የሚጠብቁ የሚላሉ የሚረዝሙና የሚያጥሩ ነገሮችን በዛ ሊለይ የማይችል በመሆኑ ማለት ነው። ለዚህ ነው አሁን ላቲን የሚመረጠው እንጂ የጥላቻ ጉዳይ ሆኖ አይደለም ላቲን የተመረጠው። ከመማር አንጻር ለህፃናት ቀሎ የሚታይ በመሆኑ ነው። ስለዚህ የራሻ ቋንቋን መማር ቀላል ሲያደርገው እያንዳንዳቸው የራሳቸውን ቋንቋ ለመማር ግን አከበደባቸው። ይሄ ምን ለማድረግ ነው? የራሳቸውን ትተው የራሽኛን ቋንቋን እንዲወስዱ የማድረግ ያስልት ነበር።
ራሻዊ ለማድረግ ሁሉንም ሰው ወደ ራሻ ቋንቋ ተጠቃሚነት ለማዞር የሶቪየት ሪፐብሊክን በራሻ ማዕከላዊነት በራሻ ቋንቋ ማዕከላዊነት እንገነባለን የሚል አስተሳሰብ በመምጣቱ ማለት ነው። ለከኛ ሀገር ይሄንን ስንወስድ ቁቤ ለመቀየር የተደረገ ጥረት አለ። ባንድ ወቅት ለምሳሌ አባጫዳ የሚለው ሌላ በላ ነው በምን በሆነ መንገድ የሚጀምር ፊደል የፊደል ቀደም ተከተል እንዲኖር ፕሮጀክት ተሰርቶ ስንት ገንዘብ ወጥቶበት ስንት ሰዎች አጠኑ ተብሎ መጽሐፍት ሁሉ ታትሞ ትሬኒንግ ሁሉ ተሰጥቶ ያ ሁሉ ልክ አሁን የተደረገው አይነት ነገር ተሞክሯል። ለምንድን ነው ያንን ለማድረግ የተፈለገው ቢባል የኦሮምኛ ቋንቋን ለመማር ከባድ እንዲያደርገው ነው። ልክ ሌሎቹ የራሳቸውን ቋንቋ ራሻ ሶቪየት ውስጥ የነበሩ ህዝቦች የራሳቸውን ቋንቋ መማር እንዳከበደባቸው ይሄም እንዲከብዳቸው ነው። ለምሳሌ እኔ ቁቤን ባልማርም ኤቢሲዲን ስለተማርኩ ልጆቼን ሳስተምር በዛው ቀደም ተከተል አባጫዳ ብዬ አስተምራለሁ። የመርዳት እኔ ማስተማሪ ነኝ። አስተማሪውም አስተማሪው ነው። እናትም ማስተማሪ ነች። ወንድምም ታላቅ ወንድምም ማስተማሪ ነው። ከየትኛውም ቦታ እንትን ያገኛል ማለት ነው። ስለዚህ ድጋፍ ያገኛል፣ ኢንፑት ያገኛል። ስለዚህ የራሱን ቋንቋ የማሳደግ ቶሎ የመማር እድል አለው። ለእንግሊዝኛ ሌላ ቅደም ተከተል፣ ለኦሮምኛ ደግሞ ሌላ ቅደም ተከተል እንዲኖረው ማድረግ ምን ለማድረግ ነው? ቶሎ እንዳይማር ለማድረግ ነው። ቶሎ እንዳይገባው ተስፋ እንዲቆርጥ ለማድረግ ነው። ስለዚህ ተመሳሳይነቱ ስትራይኪንግ ነው ለእኔ ስወስደው ማለት ነው። እና ምንድን ነው የሆነው? ሌላው ነገር የትምህርትን በስፋት የማስፋፋት ዘመቻ ተደረገ እና በነዛ ትምህርት ቤቶች ሞኖሊንጓል የሆኑ ራሻውያን ናቸው የተመደቡት። የራሽኛ ቋንቋ ብቻ የሚመሩ በቃ አስተማሪ የለም፣ ምንም ማድረግ አይቻልም፣ ምንም እየተባለ ራሽኛ ብቻ የሚያውቁ መምህራን በየትምህርት ቤቱ ተመደቡ። የራሻ መጽሐፍት ብቻ እንዲታደሉ ተደረገ አገሪቱ ማለት ነው። እንግዲህ ቅድም የነበረው ፖሊሲ ቀስ እያለ እየተለወጠ መጣ። የኦሮምኛን አሁን የኦሮምኛን ብንወስድ አንድ ጊዜ በ84 ነው 85 አካባቢ የወጡት መጽሐፍት ቀስ ተብሎ እንዴት እንደተሻሻሉ የተሻሻለ አስመስሎ ምን እንዳደረጉ እናውቃለን። ኮንቴንቶችን እንዴት አድርገው እንደሰረዟቸው የኦሮሞ ሂሮዎች፣ የእነሱ ታሪኮች፣ የእነሱ የኦሮሞ አባባሎች፣ የጥንት ባህሎቻቸው፣ እነዚህ የገቡበትን ሁሉ አንድ በአንድ ነው የተደመሰሰው። ስለዚህ ቀስ በቀስ ማንነትን ኢሮድ የማድረግ ቋንቋውን ለመማር ኢንትረስት እንዳይኖራቸው የማድረግ ስራ ተሰርቷል ማለት ነው። እና በ1958 ደግሞ በራሻ ጭራሽ የተለየ ነገር ነው የሆነው። ኤጁኬሽናል ሪፎርም የሚባል ልክ አሁን የጀመርነው አይነት ማለት ነው። ኤጁኬሽናል ሪፎርም ያስፈልጋል፣ የትምህርት ስርዓታችን ወድቋል፣ ስለዚህ የትምህርት ስርዓታችን እንደገና መታየት አለበት። ይሄኛም ደግሞ የራሻ ቋንቋን ማዕከል በማድረግ ነው መሆን ያለበት። ሁሉ ሰው የራሻ ቋንቋ መማር አለበት ተባለ። ስለዚህ ይሄንን በማድረግ ሆሞ ሶቪየቲካስ አይነት ነገር ማለት ሁሉም ሰው ሶቪየታዊ ማን ነው? ሁሉም ሰው የሶቪየት ዜጋ እንጂ የማንም ዜጋ አይደለም። ብሔር የሚባል ነገር እንዳታነሳ፣ ቋንቋ የሚባል ነገር እንዳይነሳ፣ ባህል የሚባል ነገር የለም። የባህል ልዩነት የለንም፣ የቋንቋ ልዩነት የለንም፣ የብሔር ልዩነትም የለንም። እኛ አንድ የሶቪየት ህዝብ ነን፣ የሶቪየት ዜጋ ነን። ይሄን ነገር ያነሳ ሁሉ ጠባብ ነው አሁን እንደምንለው። ይሄን ያነሳ ሁሉ ጎሰኛ ነው። ይሄን ያነሳ ሁሉ ዘረኛ ነው አሁን እንደምንለው ማለት ነው። እንደዛ አይነት ነገር ተከሰተ። ስለዚህ ሁሉ ሰው በራሻ ቋንቋ እንዲማር በኤጁኬሽን ፖሊሲው አማካኝነት ላዩ ላይ ተጫነ። አሁን ለመጫን እየተሞከረ ያለው የ1958ቱ የራሻ ተሞክሮ ነው። ሁሉ ሰው እንዳታወራ አንተ ኦሮሞ ነኝ አትበል፣ ትግሬ ነኝ አይባልም፣ ወይም ጉራጌ ነኝ አይባልም። በቃ ኢትዮጵያዊ ነኝ፣ ሌላ ነገር ሁሉ ልክ አይደለም፣ ዝም በሉ። እንደዚህ አይነት ነገር ነው የተከሰተው። እና በመጨረሻ ምን ሆነ ወደሚለው ብንወጣ ወደ ይሄንን ከ1958 ጀምሮ እስከ 1980ዎቹ ድረስ በቃ ህዝቡ የራሱንም ቋንቋ እያጣ
ቀስ በቀስ በተለይ ከተሞች አካባቢ ሙሉ በሙሉ ራሻ ዶሚኔትድ ሆኖ የራሻ ቋንቋ እዚህም እንደዚህ ሆኖ ሶቪየት ውስጥ የትኛውም ክልል የትኛውም ሀገር ብትሄጂ ከተማ ውስጥ ያሉ ራሽኛ ተናጋሪዎች እስኪ ሆኑ ድረስ። ስለዚህ የሀገሩ የስቴቶቹ ግዛቶቹ ቋንቋዎች በገጠሩ ብቻ ውስጥ እንዲወሰኑ ተደረገ። ልክ አሁን ያለው እኛ አገር ውስጥ እየተከሰተ ያለው ነገር ማለት ነው። ይሄንን ደግሞ በግንባር ቀደምትነት የጀመረው ስታሊን ይሁን እንጂ ሌሎቹም እነ ክሩስቾቭም ቀጥለውበታል፣ እነ ብሬጅኔቭም በኋላ እነ ቸርኔንኮም እነ አንድሮፖቭም ሁላቸውም ቀጥለው 1980ዎቹ መጨረሻ አካባቢ ወደ እነ ጎርባቾቭ አካባቢ ሲደርስ ይሄ ነገር አይቻልም። ህዝቡ በየቦታው ጉንጉምታውን አነሳ። በራሴ ቋንቋ ልጆቼ በራሴ ቋንቋ የማይማሩ ከሆነ ቋንቋዬን የማያውቁ ከሆነ ምኑ ልጆቼ ሆኑ? እኔ ማንኝ ለመሆኑ የሚል ነገር ማንነትን ፍለጋ በየትኛውም አካባቢ ተጀመረ። በዛ ምክንያት ሁሉም አካባቢ ተቃውሞ ገጠመው። የሶቪየት መንግስት ተቃውሞ ገጠመው። በራሻ ላይ ትልቅ አብዮት ተነሳ። በየትኛውም ቦታ ማለት ነው ራሽኛን አንጠቀምም። እኛ በራሳችን ቋንቋ መስገድ እንፈልጋለን። በራሳችን ቋንቋ ባህላችንን ማካሄድ እንፈልጋለን። በራሳችን ቋንቋ መጸለይ እንፈልጋለን። ሃይማኖት በዓሎቻችንን በዛ መሰረት ማካሄድ እንፈልጋለን። ልጆቻችን ደግሞ አባቦል በራሳችን ቋንቋ ብቻ መኖር አለባቸው የሚለው ተቃውሞ ሁሉም ቦታ ገጠማቸው። እዚህም እየገጠመ ያለው ይሄ ነው። ስለዚህ መጨረሻ ላይ ይሄ የማይሆን ከሆነ ይሄ አይሆንም አለ ጎርባቾቭ። እውነትም አይቻልም፣ ይህን ህዝብ ማስገደድ አይቻልም ከአሁን በኋላ። እስካሁንም ለዚህ ያደረስነው እዚህ ጥግ ያደረስነው እዚህ ጥግ ድረስ ያመጣ ነው እኛ ነን። በግድ የእኛን ቋንቋ አንድ ቋንቋ ተጠቅማችሁ አንድ አይነት ሁኑ ያልናቸው እኛ ነን። ስለዚህ አሁን በግድ ፈራርሰው ጦርነት ከፍተው እስኪመጡ እስኪለዩ ድረስ መጠበቅ አይገባንም ብሎ ፐርስትሮይካ እና የግላስኖስት የሚባሉ ፖሊሲዎችን ይዞ መጣ ማለት ነው። ግልጽነት እንነጋገር አይነት ነገር ማለት ነው። ስለዚህ መጨረሻ ላይ አብረው መኖር የማይችሉበት ደረጃ ላይ ደረሱ። ይሄንን ያደረሳቸው ለዛ ያበቃቸው ምንድን ነው? አንድን ቋንቋ አንድን ባህል በህዝቦች ላይ በግድ ለመጫን የመሞከር አባዜ ነው ይህንን ያመጣው። ሶቪየት ምናልባት አትበታተንም ይሆናል እንደዛ ባይሆን ኖሮ፣ እንዲህ አይነት የራሻ ትልቅ ተጽዕኖ ባይኖር ኖሮ ሶቪየት አትበታተንም ነበረ። አሁንም እንደዛ አይነት ነገር እንዳይገጥም እንፈራለሁ። እኔ የግድ አንድ ቋንቋ ተናገር፣ የግድ አንድ መዝሙር ዘምር፣ አንድ አይነት ልብስ ልበስ፣ አንድ አይነት ወይ እስክስታ ወይ እንትን ብቻ ወይም እንደዚህ የሚባል ነገር አይሆንም። የአንድ ሀገር ዜጎች ነን። እሱ ቋንቋውን የሚወደውን ያህል እኔ የምወደዋለሁ። እኔ ቋንቋን የምወደው ያህል ሌላኛውን ብሔር ይወዳል። እኔም የእሱን ቋንቋ ለመማር እሞክራለሁ፣ ምክንያቱም ይጠቅመኛል። ብዙ ቋንቋዎች በተማርኩና ባወቅኩ ቁጥር በዛ ቋንቋ ውስጥ ያለውን እውቀት በዛ ቋንቋ ውስጥ ያለውን ዊዝደም ሁሉ አገኛለሁ። ስለዚህ ይጠቅመኛል። በፈለግኩ ሰዓት እጠቀማለሁ፣ ባልፈለግኩት ሰዓት እተወዋለሁ። ነገር ግን በኃይል በግድ አሁን እንደሚደረገው ትማራለ ማለት አያዋጣም። ማንም በግድ ሊማር አይፈቅድም። እኔ እንግዲህ ያሉኝን ጥያቄዎች ጨርሻለሁ። በመጨረሻ ማለት የምትፈልገው ነገር ካለ በደንብ። አዎ፣ እኔ ለማለት የምፈልገው አሁን ቋንቋን አስመልክቶ ልክ ትልቅ ነገር የተፈጠረ አገር ሊፈርስ የደረሰ ነገር አድርገው ሰዎች በዛ ደረጃ ሲያወሩና በዛ ደረጃ ሀሳብ ሲገባቸው አያለሁ። አሁን ነገሮችን ወደ ጫፍ መውሰድ የሚያስፈልግበት ጊዜ አይደለም። ትንሽ አንደርስታንድን ብቻ ነው የሚፈልገው። ይሄ ማለት ህዝቦች መብታቸውን ይፈልጋሉ። መብታቸውን ያከበረላቸውን ሰው መብት ደግሞ ያከብራሉ። ዛሬ 70-80 የምንሆን ብሔር ብሔረሰቦች እዚህ ሀገር ውስጥ ብንኖርም በአንድነት የመኖር እድላችን ሰፊ ነው። አንድ አገር ነው ያለን። አንዱ በተቻለው መጠን የሌላውን ቋንቋ ለመማር ይሞክር፣ ግን በኃይል አይሁን፣ በግድ አይሁን፣ በብልጠት አይሁን። ፈቅዶ ወዶ ይማረው። ይሄን ደግሞ የሚማረው በትምህርት ቤት ብቻ አይደለም።
ይሄንን ከማህበራዊ ኑሮ ይማራል፣ ከጓደኞች ይማራል። ከየትኛውም ቦታ ቋንቋ መማር እንችላለን። ዛሬ የምንናገረውን ቋንቋ ከትምህርት ቤት ብቻ ያመጣ ነው አይደለም፣ በብዙ መንገድ የምናመጣው ነው። ስለዚህ ህዝብን አስገድዶና በብልጣብልጥነት ተሰውሮ የሆነ ቦታ ቁጭ ብሎ አድብቶ በሰው ላይ ለመጫንና የራስን የበላይነት ለማረጋገጥ መሞከር ነው አደጋው። ሌላው ግን ህዝቦች በውዴታ በራሳቸው ፍቃድ የሌላውን ቋንቋ መማር ይፈልጋሉ። ይልቅ ሲገደዱ ነው የማይፈልጉት። ዝም ሲባሉና ሲተዉ ግን ይፈልጋሉ፣ መማር ይፈልጋሉ። ስለዚህ አንደኛችን የሌላኛውን ቋንቋ ለመማር እንሞክር። መንግስት ደግሞ የህዝቦችን ጥያቄ በአግባቡ በሰዓቱ ይመልስ። ይህንን የምናደርግ ከሆነ አንዳችን ሌላችንን አናሸንፍም። አገራችንን ዝም ብለን ሲኦል እናደርጋታለን። ሳንረጋጋ እድሜያችንን እንፈጃለን፣ ለመጪውም ትውልድ ቁርሾውን እናስተላልፋለን። ስለዚህ ኃላፊነት የሚሰማቸው ወላጆች ልንሆን ይገባል። አንደኛው በአንደኛው ጫማ ውስጥ አድርጎ ራሱን ይየው። ይህን ሰው ምንድን ነው እንደሚያደርገው? እኮ እውነት አለዋ፣ እውነት አለው። እኔም እወዳለሁ፣ እሱም ይወዳል፣ ቋንቋውን ማንነቱን ይወዳል። ግን ደግሞ የጋራ ማንነት አለን፣ ትልቅ ማንነት አለን። ከዛ አልፎ አፍሪካዊነት ሌላ ማንነት አለን። ከዛ ጥቁር መሆናችን ሌላ ማንነት አለን። ከዛ ደግሞ ሰው መሆናችን አንድ ሌላ ማንነት አለን። ስለዚህ በእያንዳንዱ ደረጃ ያለን ማንነታችንን እንከባበር፣ ብልጣብልጥነት ይቁም የሚል አስተሳሰብ ብቻ ነው ያለ። እጅግ በጣም አመሰግናለሁ። ጥሪያችንን አክብረህ እዚህ ድረስ መጥተህ ይህን የመሰለ ቆንጆ ውይይት ስላደረግን እጅግ በጣም አመሰግናለሁ። እኔም አመሰግናለሁ ስለጋበዛችሁ። የተከበራችሁ አድማጭ ተመልካቾቻችን፣ ውይይታችን እንደተከታተላችሁት ነበረ። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ። አመሰግናለሁ።